አሰላሙ አለይኩም። በዓለም አቀፍ ደረጃ ጎልቶ ከሚታዩ የማህበረሰባችን ክፍተቶች አንዱ ለአዳዲስ ሙስሊሞች የምናደርገው እንክብካቤ ነው። እንክብካቤው ሃይማኖትን በማሳወቅ ይጀምራል። ይህን ክፍተት ለመሙላት ኒው ሙስሊም ጋይድ የተሰኘ ድረገጽ ሁሉንም የህይወት ዘርፎች የሚያካትት መጽሐፍ አዘጋጅቷል። ተደራሽነቱን ለማስፋትና የመልካም ስራው ተካፋይ እንድንሆን ዘንድ በኦዲዮ ቪዥዋል አዘጋጅተነዋል። መጽሐፉ በዋናነት ለአዲስ ሙስሊሞች የተዘጋጀ ቢሆንም በውስጡ የሚገኘው ትምህርት በሃይማኖቱ ለቆየ ሰውም እጅግ አስፈላጊ በመሆኑ ሁሉም ሰው የፕሮግራማችን ተጠቃሚ እንዲሆን እንጋብዛለን። ይህ ስራ ካሰብናቸው ፕሮጀክቶች የመጀመሪያው ብቻ ነው። ታሪክና ዶክመንተሪዎች፣ የሃይማኖቶች ንጽጽር፣ የቁርአንና የሱና አጫጭር ማስታወሻዎች፣ አጠቃላይ እውቀት፣ የተመረጡ የአረብኛና የእንግሊዝኛ ፕሮግራሞች ትርጉም፣ ከመጽሐፍ ዓለም የምናገኛቸውን መሳጭና አስተማሪ ትምህርቶችና ሌሎች ጥሩ ናቸው ብለን ያሰብናቸው ስራዎች በሙሉ ጥራት ባለው ቪዲዮ ወደ እናንተ ለማድረስ ዝግጁ ነን። በአላህ ፍቃድ ያልተዳሰሱና ያልተነኩ የማህበረሰባችን ክፍተቶችን ለመሙላት በቀጣይነት አዳዲስ ስራዎችን ይዘን እንቀርባለን። የአልኮረሚ ዩቲዩብ ቻናል ሰብስክራይብ በማድረግ ቤተሰብ ይሁኑና ካፈራ ነው ይቋደሱ። በቂ ጊዜ ሰጥተን ለእናንተ የምናዘጋጃቸውን ፕሮግራሞች በመከታተል ስራዎቻችንን ይደግፉ። አልኮረሚን በፌስቡክ፣ በዩቲዩብ እና በቴሌግራም ያገኙታል። ጀዛኩሙላህ ኸይር። አልኮረሚ